በኢኒሼቲቭ አፍሪካ አስተባባሪነት የተዘጋጀው የንግድና የዘርፉ ማህበራትን የማወዳደሪያ መርሃ ግብር 56 ተወዳዳሪዎችን በማሳተፍ 32 ተቋማትን በመሸለም ተጠናቋል። መርሃ ግብሩ ከስዊድን ኤምባሲ ጋር በመተባበር 30 ሚሊዮን ብር በጀት የተያዘለት ነው። ተጨማሪ ያለን የንግድና ዘርፍ ማህበራትን በማደራጀትና በመደገፍ ስራ ላይ የሚሰራው ኢኒሼቲቭ አፍሪካ የንግድና ዘርፉ ማህበራትን አወዳድሮ ለመሸለም ባወጣው የውድድር ዝግጅት ላይ 56 ተወዳዳሪዎች የተሳተፉ ሲሆን ከነዚህ ውስጥ በፕሮጀክት ውጤታማነት፣ በተደራጀ የተቋም አሰራር፣ የመፈጸም አቅም ተገምግሞ 32 ተቋማት አሸናፊ መሆን ችለዋል። መርሃ ግብሩ ከስዊድን ኤምባሲ ጋር በመተባበር የተዘጋጀ ሲሆን የመርሃ ግብሩን ዓላማ የኢኒሼቲቭ አፍሪካ ተጠባባቂ ዳይሬክተር አቶ የውሃላሸት ገብረ ሚካኤል ለአርትስ እንዲህ ገልጸዋል። የኢኒሼቲቭ አፍሪካ ዋና ከነበሩት ዓላማዎች ውስጥ የንግድ ማህበረሰቡን የስራ ፈጣሪነት፣ የንግድ ማህበረሰቡን ለህብረተሰቡ መልካም አገልግሎት የማቅረብን ሁኔታ ማሻሻል ላይ አተኩሮ የሚሰራ በመሆኑ ከሌሎቹ ፕሮግራሞች ጋር በተያያዘ ከስዊድን ኤምባሲ ድጋፍ ጠይቆ ከስዊድን ኤምባሲ ባገኘው ድጋፍ ነው ይህንን ፕሮግራም ለመጀመር የቻለው። በኢኒሼቲቭ አፍሪካ አስተባባሪነት በተዘጋጀው በዚህ ውድድር ተሳትፈው ያሸነፉ ማህበራት የተሻለ የስራ ፈጣሪነትና በማህበሩ ስር ላሉ አባላት የተሻለ ድጋፍ ይኖረዋል። እንግዲህ በዚህኛው ዙር ውድድር ለድጋፍ የቀረበው 30 ሚሊዮን ብር አካባቢ ነው። እነኚህ 32 ድርጅቶች አሸናፊ ሆነው ዛሬ የማብሰሪያውን ስነስርዓት ያከናወን ነው። ይሄ ድጋፍ በቀጥታ ነጋዴውን ወይም በንግድ ስራ የተሰማራውን ከመደገፍ በማህበራቶቹ በኩል ድጋፉን በማድረግ ማህበራቶቹ ሲጠናከሩ የንግድ ስራውም ይጠናከራል፣ እንደዚሁም የስራ ፈጣሪነቱ ይጨምራል። አነስተኛ ንግድ ዘርፍ ላይ ያሉ ነጋዴዎችም እንደዚሁ ተጠናክረው እንዲቀጥሉ፣ ደግሞም ኢ መደበኛ ላይ ንግድ ፈቃድ ሳይኖራቸው የሚነግዱም እንደዚሁ ወደ መደበኛው የሚገቡበትን መስፈርት መንገድ እንዲያመጡ የሚረዳ ነው። ይህ ድጋፍ በተለይ እታች ያለው የንግድ ማህበረሰብ ወደ ህጋዊነት ከማምጣት ባለፈ የተሻለ ተጠቃሚ ለመሆን በማህበራት እንዲደራጅ ይረዳል ሲሉ አቶ የውሃላሸት ገብረ ሚካኤል ገልጸዋል። የኛ ድጋፍ ዋና ዓላማ ማህበራቶቹ ለአባላቶቻቸው ወይም ለነጋዴዎቹ የሚሰጡትን አገልግሎት ቀልጣፋ ማድረግ እንዲችሉ፣ እንደዚሁም ደግሞ በፖሊሲ ጉዳዮች ተሳታፊ እንዲሆኑ የማድረግ ጉዳይ ነው። ስለዚህ በማህበራቶቹ በመደገፋቸው ምክንያት ወደታች ያለው ነጋዴ በተለይ አሁን ማርጂናል ብለን የምንጠራው በፖሊሲ ጉዳይ የማይሳተፍ መደበኛ የንግድ ፈቃድ ሳይኖረው የሚሰራ በየመንገዱ እየተባረሩ የሚሰሩትን ሰዎች እነኚህ ማህበራቶቹ የንግድ ኢንቫይሮንሜንት አሻሽለው ከየከተሞቻቸው ንግድ ቢሮዎች እንደዚሁም ከማዘጋጃ ቤቶቹ ከከተማ ከንቲባዎቹ ጋር በመነጋገር የመስሪያ ቦታዎችን የማመቻቸት ከማይክሮፋይናንሶቹ ጋር በመነጋገር የመስሪያ ካፒታል እንዲቀርብላቸው የማድረግ ይህንን ስራዎችን እንዲሰሩ እኛ የማበረታቻ ድጋፍ ነው የምናደርገው። ኢኒሼቲቭ አፍሪካ ባዘጋጀው ውድድር ተሳትፈው አሸናፊ ከሆኑት መካከልም የኢትዮጵያ ስጋ አምራች ላኪዎች ማህበር ዋና ጸሐፊ አቶ አበባው መኮንንና የቢሾፍቱ ነጋዴ ሴቶች ምክትል ሊቀመንበር ትዕግስት በልጅጋ መርሃ ግብሩ በቀጥታ አባላቱ ጋር የሚደርስ ነው ብለዋል። ሶስት ሜጀር ፕሮጀክት አክቲቪቲ ነበር ያቀረብ ነው። ከዛ ላይ ኦልሞስት ሁለቱን አክሰፕት አድርገውት መጨረሻ ላይ አዋርዱ ተሰጥቶናል ማለት ነው። ስለዚህ ሜጀርሊ ፕሮጀክቶቹ አሁን ይሄ ፕሮጀክት ከዚህ ከኢኒሼቲቭ አፍሪካ የምናገኘው ገንዘብ ዳይሬክት ሜምበሮቹ ላይ የምናውለው ነው። በዋናነት አሁን አንዱ ዲዛይን የተደረገው ፕሮጀክት አክቲቪቲ እዚህ አቅም ግንባታ ስራ ነው። ስለዚህ ሜምበሮቹ ላይ ያሉ አይደንቲፋይ የተደረጉ የአቅም ግንባታ ክፍተቶች አሉ። እነኛን በሚሞላ መንገድ ትሬኒንጎቹ፣ ጋይድላይኖቹ የማዘጋጀት እና ለአባላቶቹ ትሬኒንግ የመስጠት ነው የሚሆነው እና ፉዲ የፕሮጀክቱ ድጋፍ ወደ ማህበሩ አባላት ሄዶ ታች ግራውንድ ላይ የሚሰራ ስራ ነው የሚሆነው። ለማህበሩ በጣም ትልቅ ጥቅም አለው። ምክንያቱም ሴቷ የምትነሳሳበት አቅም የምትፈጥርበት ራሷን ችላ እንድትወጣ ከቤት ልጅ ብቻ ማሳደግ ብቻ እንዳትሆን
ወጣ መስራት እንደምትችል ይሄ ፕሮጀክት ትልቅ አስተዋጽኦ አለው። እንደገና ደግሞ የግንዛቤ ማስጨበጫ ስልጠናዎች አንዳንድ የተለያዩ ስልጠናዎች ሲሰጣቸው ሴቶች የመቀበል ችሎታቸው በጣም ፋስት ነው ማለት ፈጣን ነው። ያ ድርጅቱ ጥሩ አስተዋጽኦ ያደርጋል ማለት ነው። አቅም የሌላትንም አቅም እንድትፈጥር ያደርጋል። በዛ ላይ ስትሰለጥን አቅሟን ታዳብራለች ማለት ነው። በመጨረሻም ኢኒሼቲቭ አፍሪካ በመላው ኢትዮጵያ የሚካሄድ ዝግጅት መሆኑን ሰምተናል። ኢኒሼቲቭ አፍሪካ በሁሉም አገሪቱ ባሉት ክልሎች በሙሉ የሚንቀሳቀስ ድርጅት ነው። በተለይ በዚህ ፕሮግራም ደግሞ ከሰሜን ከትግራይ ክልል ጀምሮ በአማራ ክልል፣ በኦሮሚያ ክልል፣ በደቡብ ብሔር ብሔረሰቦች፣ በሀረሪ እና በጋምቤላ ያሉ ንግድ ምክር ቤቶች ናቸው ተሳታፊ የሆኑት እና የከተማ ንግድ ምክር ቤቶች አሉ። እንደዚሁም ደግሞ የዘርፍ ማህበራቶች አሉ በየቦታው። እንደዚሁም በተጨማሪ ደግሞ የሴቶች ነጋዴዎች አሉ፣ ሴቶች ነጋዴዎች ማህበራት አሉ። እነሱንም ለማጠናከር ጥረት እያደረግን ነው።